በኢንተርፕራይዝ ዘርፍ ለተሰማሩ ወጣቶች ተግዳሮት የሚሆኑ ችግሮችን በመቅረፍ ወጣቱን የልማት አካል ማድረግ እንደሚያስፈልግ አቶ ማቴዎስ አንዮ ተናገሩ። ፋሲል ወንድሙ ዝርዝሩን ያቀርባል። የሃዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በሃዲያ ዞን ሳቻ ቀበሌ በሊማት ትሩፋቱ ዘርፍ በማለላ ማህበር የተሰራው የዶሮ እርባታ ስራ በራስ ሀብት በቁርጠኝነት ከተሰራ መለወጥ እንደሚቻል ተስፋ የሰጠ መሆኑንም ገልጸዋል። በሃዲያ ዞን ሌማ ወረዳ ላይ ሸቻ ቀበሌ ላይ ማለላ የሚባል የዶሮ የእንቁላል ጣይ ዶሮ እርባታ ነው ያዩት። እሱ በእርግጥ ለእኛም አስደናቂ ነገር ነው ያየነው። 1400 አካባቢ እንቁላል ጣይ ዶሮ ነው የሚያመርቱት። በጣም በሚዳን ቁነታ ልጁ ደግሞ ከመንገድ ለስደት ሄዶ ታስሮ ከመንገድ የመጣ ነው። አንዳንድ ሰዎች እኛ አካባቢ የሚሰሩ ስራዎች ከውጭ ሀገር የመጣ ሀብት ነው ብሎ የሚያስቡ ሰዎች አሉ። አይደለም፣ ታስሮ ወጥቶ ከመንገድ መጥቶ በቁጭት የእንቁላል ዶሮ እርባታ አቅደው ማለት ነው ስራ እድል የፈጠረበት ትልቅ ተስፋ የሚሰጥ ነገር ያየንበት ነው። እሱን አይነት ወጣት ማብዛት አለብን። ስደት ናፋቂ ወጣት ሳይሆን ያለውን እምቅ የተፈጥሮ ሀብት በአግባቡ በመጠቀም የስራ እድል የሚፈጥር ወጣቶችን መፍጠር እንደሚያስፈልግም ተናግሯል። የማለላ የዶሮ እርባታ ማህበር በወስን ሀብት በሌማት ትሩፋቱ ዘርፍ ምርትና ምርታማነትን ማሳደግ እንደሚቻል ያመላከተ ነው ብለዋል። እሱን አይነት ወጣት ብናበዛ የእኛ ዞን ላይ የስራ እድል ያልተፈጠረላቸው ብዙ ወጣቶች አሉ እና እነዛን ተስፋ የሚሰጥ ተስፋ እንድንሰንቅ ያደረገና አካባቢውን በሙሉ በዚህ አይነት ስራ በቀላል ወጪ እኛም ደግፈን መሬት አዘጋጅተን ቀላል ቀለል ላሉ ስልጠናዎችን ሰጥተን ወደ ስራ ብናስገባ ብዙ ወጣቶቻችን ስራ ውስጥ እናስገባለን ማለት ነው። ይህንን ተሞክሮ ለወጣቶች በማሳየትና ስልጠና በመስጠት እንዲሁም ተግዳሮት የሚሆኑ ችግሮችን በመቅረፍ የምግብ ዋስትናን ለማረጋገጥ በትኩረት መስራት እንደሚያስፈልግም አቶ ማቴዎስ አስገንዝቧል። እንደ ወረዳውም ተጨባጭ መሬት ሰጥተ ነው ይሄን ስራ እንዲያሰፋ ሌሎቹን የምናስጎበኝበት ሌሎች ከዛ ተሞክሮ የሚወስዱበት ቴክኖሎጂ ሽግግር የምንፈጥርበት እንደሆነ ወስደና የተለያዩ መሰረተ ልማትም ውሃም መብራትም አካባቢ ያነሱታል እሱንም እንፈታለን ብለን ወስደናል ማለት ነው። በጣም ደስ ያለን ስራ ነው ማለት ነው። እነዛ ቁጥር ብናበዛ በዚህ አይነት የሚሰሩ በራሱ ሰራ ዶሮን ራሱ ያሳድጋል። ከዶሮ የሚወጣውም ደግሞ ኩስ ደግሞ ለአትክልቱ አካባቢ ላይ የማዳበሪያ የተፈጥሮ ማዳበሪያ ስራ የሚሰራበትና ሊያሰፋ እቅድ እንዳለው እሱን ወስደን እዛው አካባቢ ማስፋት በዞኑ ላይ ማስፋት በኢንተርፕራይዝ ዘርፍ ለተሰማሩ ወጣቶች በቂ የማምረቻ ቦታና የገበያ ትስስርን በመፍጠር የስራ አጥ ቁጥርን ለመቀነስ በትኩረት ይሰራል ነው ያሉት። ሀብት ፈርኒቸር ያየ ነው በጣም ጠቃሚ ኢንተርፕራይዝ ነው። ከፍ እያለ የመጣ ነው። እሱን ኢንተርፕራይዝ የማስፋት አቅም መገንባት የገበያ ትስስር ከሰራ ነው ልጆቹ ከፍ ብለዋል። ስራ እድልም ብዙ ፈጥሯል። ወደ 30 በላይ ስራ እድል የፈጠረበት ትልቅ ተስፋ የሚሰጥ ነው። እያንዳንዱ ወጣት ለራሱም ስራ እድል ይፈጥራል፣ ለሌላውም ስራ እድል ይፈጥራል የሚለውን ማየት ያስፈልጋልና ከዚህ አንጻር የሚጎሉ ነገሮች አሉ። እዛ አካባቢም የመሸጫ የገበያ ትስስር ስራዎች የጎደለባቸውን እሱን ተከታትለን ድጋፍ እንሰጣለን ብለን ቃልም ገብተናል፣ እንሰራዋለን ማለት ነው። ቦሳና ፖሊቴክኒክ ኮሌጅ በተደረገው ጉብኝት ኮሌጁ የቴክኖሎጂ ሽግግርን ለማስፈንና ወጣቶችን በማሰልጠን ስራ ፈጣሪ ትውልድን ለመፍጠር እየሰራው ያለው ስራ አበረታች መሆኑንም ገልጸዋል። ግቢ አካባቢ ላሉ አርሶ አደሮችም የዘር ብዜት ስራ እየሰራ የማሰራሰር ከአርሶ አደሩም ጋር እነዚህ ያየናቸው ቴክኖሎጂዎች፣ ውሃ ማውጫዎች፣ ሌሎቹም ቴክኖሎጂዎች እዚህ ብቻ የሚቀሩ ሳይሆን ወደ አርሶ አደሩ ሄደው የሚተሳሰሩበት ስራ የምንሰራ ስለሆነ ኮሌጁ ነባር ኮሌጅ ነው፣ ወደፊት እየሄደ ያለው ኮሌጅ ነው። ፖሊቴክኒክ ነው፣ ደረጃ ከፍ ያለ ነው። ሰልጣኞቹንም በሶስት ዙር በሳምንት በዊኬንድ እና በልዩ ፍላጎትም እያሰለጠነ ያለበት አግባብ ትክክለኛ ነው። እሱን አጠናክረን ከሰራን ብዙዎቹ ወጣቶቻችን ሀይ ስኩል እያሉ የማሰባሰብ ስራ ከሰራን ከትምህርት ሴክተር ጋር ከትምህርት ቢሮ ጋርም ከትምህርት መምሪያ ጋርም እዛ ትምህርት ቤት ላይ ሳይጨርሱ እዚህ እንዲመዘገቡ ብዙ ወጣቶች ወዲህ መጥተው እንዲሰለጥኑ ካረግ ነው ሄዶ በየተቋሙ በመንግስትም በግልም ተቋማት የስራ እድል የሚፈጥሩበትና ብዙዎቹን ስራ የሚፈጥሩበት ስራ ነው ያየነውና በጣም ዛሬ ባየነው ክልሉ ምክር ቤት አባላትም በጣም ተደምሟል። እኛም እዚህ ዞን ላይ ያለንም ሰዎች በጣም ደስ የሚል ተስፋ የሚሰጥ ነገር ወደፊት የሚያራም ስንቅ የሚሆን ነገር ያየን ስለሆነ እነዚህ በቦርድ ደረጃም ወስደን የምንገመግማቸው አሉ።